እሺ፣ ስሜ ዊንታ ይባላል። ማርኬቲንግ ላይ ነው የምሰራው። ዛሬ የመጣሁት የፍቅር አጋር ለማግኘት ነው። የምወደው ወንድ ላይክ ቀይ ወንድ፣ ኢማም፣ ማይኮራ፣ ስራ የማይመርጥ ጥቁር ወንድ አልወድም፣ ወፍራም ወንድ አልወድም እና ጉረኛ ወንድ አልወድም። ስሜ ሳሙኤል ይባላሉ። የተመረኩበት በኮምፒውተር ነው እና ያው በአሁኑ ሰዓት የምሰራው ኮምፒውተር ጠጋኝ ነው። ከሴት የሚመቸኝ ባህሪ ኩል የሆነች አሪፍ አስተሳሰብ ያላት ወጣለች ስል ያው በክሬዚያን ስታፍ ሳይሆን የሆነ ሰው አንደርስታንድ የምታደርግ እና ፈታ ምናምን ነገር ማለት የምትወድ ውበት ደግሞ ከመካከለኛ እስከ ትንሽ ረዘም ያለ ምናምን ነገር። ከሴት የማልወደው ባህሪ ጨቅጨቃ የሆነሻ ላይ የምጨቀጭቅ እና በዛ ላይ ደግሞ ሰውን አንደርስታንድ የማታደርግ ጀስት ነገሮች ሁሉን የምታየው በራሱ አንደርስታንዲንግ ዳይሬክት የምታደርግ አይነት ሴት፣ ቶሎ ጃጅ የምታደርግ ሴት፣ እነዚህ አይነት ባህሪ አይመቸኝም እና ዛሬ በሚኖረን አጭር ደቂቃ ውስጥ የምፈልጋት አይነት ሴት እንደማገኝ እስኪ ተስፋ አደርጋለሁ። ስሜ ሮዛ ይባላል። ሙያዬ ነርስ ነኝ። እዚህ የመጣሁት የፍቅር ጓደኛዬ ለመፈለግ ነው እና የምወደው ማለት የኔ ክራይቴሪያ ወይም የኔ መስፈርት የሚሆነው ከመልክ አኳያ ረዘም ያለ የሆነ ጤም ያለ ወንድ አውንድ አይነት ወንድ ደስ ይለኛል። በባህሪ ሶሻብል የሆነ ቀለል ያለ ፈታ ያለ ብዙ የማያጨናንቅ አይነት ወንድ ይመቸኛል። ከዛ ውጭ በጣም የምጠላው ባህሪ የሆነ አይኑ የሚቅበጠበጥ አይነት ወንድ ብዙ አይመቸኝም። ውሸታም የሚያጭበረብረኝ አይነት ወንድ ደስ አይለኝም። ስለዚህ ይህ ለመፈለግ ነው የመጣሁት እና ያው ቢሆን ደስ የሚለኝ አርት ውስጥ ያለ ሰው ወይ ደግሞ ሕክምና ሙያ ውስጥ ያለ ሰው ቢሆን ደስ ይለኛል። ስሜ ጌታነህ እባላለሁ። የጨረስኩበት ፊልድ ኮምፒውተር ላይ የምሰራው ፋብሪካ ላይ ነው። እኔ የምፈልጋት አይነት ከለር ሴት ቀይ ብትሆን ደስ ይለኛል። ቁመቷ ረዘም ብትል ደስ ይለኛል። እማትቀባባ ሴት ብትሆን ደስ ይለኛል። ብር ወዳጅ ማትሆን ሴት የምወደው ላይ ደግሞ ኳስ እኔ እወዳለሁ። ስፖርቱ ላይ የምትወድ ሴት ቢሆን ደስ ይለኛል። የማይመቸኝ ባህሪ ቶሎ የምታኮርፍ ሴት፣ የምትቀና ሴት። ሰላም። ሳሙኤል እባላለሁ። ሮዛ እባላለሁ። ስሜ ጌታ ነው እባላለሁ። ስሜ ሚንታ ይባላል። ቢኒያም እባላለሁ። ርብቃ እባላለሁ። ሮቢል እባላለሁ። ምን አይነት ነገሮች ይመችሻል? ማለት በባህሪሽ እኔ ነው ወጣ ያለ ነገሮች ይመችሻል ወይስ ነው ባረገው ደስ ይላል? አዳዲስ ነገሮች መሞከር ደስ ይለኛል። ንገረኝ እስኪ ከወንድ የሚደብርሽ ነገር ምናምን ነገር? አይኑ የሚቅበዘበዝ ወንድ፣ ውሸታም ወንድ አይመቸኝም። እሺ፣ እኔ የምትላት ሴት አርት ውስጥ አርት ሙያ ውስጥ ብትሆን እንዴት አድርገህ ትቀበላታለህ? ኦፍ ኮርስ አበረታታለሁ። ማለት ማንኛውም ሰው በራሱ ሙያ ወይም ባለበት ነገር ፖዚቲቭ የሆነ አመለካከት ሰጠሽው ምናምን ነገር የሆነ አላይ ፑሽ ልታደርጊ ይገባል እና ከዛ ነገር ካለሽበት ዋይ ናት። አሁን ለምሳሌ እኔና አንቺ ሪሌሽንሽፕ ውስጥ ሆነ ምናምን ነገር ትዳር ውስጥ አልደረስንም፣ ግን ከትዳር በፊት ግንኙነት እናድርግ ምናምን ነገር ፊዚካሊ ማለት ነው። አመለካከትሽ ምን አይነት ይሆናል? እንደ ግንኙነታችን ይወሰናል። ካመንኩብህና የትዳር አጋሪ ትሆናለህ ብዬ ካሰብኩ ብዙም ችግር የለም። ምን ጥፋት ባጠፋ ነው ይቅርታ ማታደርግልኝ? ቺት ብታረግብኝ ከባድ ነው ለኔ በጣም። ይቅርታ ታደርግልኝ? አረ በፍጹም። የሚያስደስትሽ ነገር ምንድን ነው ከወንድ ባህሪ? ከወንድ ባህሪ በጣም ፈታ ያለ ወንድ ደስ ይለኛል። ጥፋት ስታጠፊ በምን አይነት መልኩ ባስረዳሽ ነው ደስ የሚልሽ? በንግግር አምናለሁ። በመነጋገር የማይፈታ ነገር የለም ብዬ ስለማምን። ስትበሳጭ ምን አይነት እርምጃ ነው የምትወስደው? ስትበሳጭ የማደርገውን ነገር አላውቀውም። እኔ የማርኬቲንግ ባለሙያ ነኝ። አንቺስ? እኔ ነርስ ነኝ። ምን አይነት ወንድ ይመችሻል? ምን አይነት ወንድ ይመቸኛል? ሴል የለበት የማያመሽ እና ያው የማይዋሽ አይነት ወንድ ይመቸኛል። ባይ ዘ ወይ አይንሽ ያምራል። አመሰግናለሁ። አንተስ ምን አይነት ሴት ይመችሃል? ረጋ ያለች፣ ቶሎ ከሰዎች ጋር የምትግባባ አይነት። ብዙ ወንዶች የሚያስቸግሩኝ ቢሆን የሚደውሉልኝ ቢሆን ምናምን፣ አንተ ማለት ምን አይነት ምላሽ አለ? ያው መጀመሪያ የአንቺ ፈቃደኝነት ነው ማለት እዛ ቦታ ላይ እነሱ ቢያስቸግሩሽም ባያስቸግሩሽም እኔ አንቺ ነው ላምን የሚገባው። ገብቶሻል አይደለ? መጀመሪያ አምንሻለሁ እና ያንን ነገር እንድታቆሚ ወይም ደግሞ እነሱ እንዲያቆሙ እንድነግሪያቸው አደርጋለሁ። ነጋዴ ነኝ።
አንቺ ስምሽ? እኔ አካውንታንት ነኝ፣ ባንክ ቤት ነው የምሰራው። ቁማር ላይ ያለሽ አመለካከት እንዴት? እንዴት ነው አንተ ትጮታል እንዴ? ያው እኔ ቁማር ብዙም አይደለሁም፣ ግን ያው የኳሱ ነገር ከጓደኞቼ ጋር አንዳንዴ እንወራረዳለን ምናምን ነገር፣ ያው እንደዛ ነው። እና በፍቅር ህይወት ውስጥ እንዳይፈጠር የምፈልጊው ነገር ምንድን ነው? ውሸታም ወንድ አልወድም። ሌላው የሰው ወሬ የሚሰማ ሰውም አልወድም። ምን ያስደስትሻል? መዝናናት ከጓደኞች ጋር። ስሜ ጌታነህ እባላለሁ። የምሰራው ፋብሪካ ላይ ነው። ስምሽም አለብን? ሄለን እባላለሁ። አካውንታንት ነኝ። ቢኒያም እባላለሁ። ሮዛ እባላለሁ። ሳሙኤል እባላለሁ። ርብቃ እባላለሁ። በህይወትሽ በወንድ ልጅ ያዘንሽበት ቀን መች ነው? በጣም የምወደው ፍቅረኛ ከሌላ ሴት ጋር ሌላ ነገር ሲያደርጋቸው በጣም ነው ያዘንኩበት። ኦኬ፣ ቺት አድርጎብሽ ነው ማለት? ወንድ ልጅ እበቀላለሁ ብለሽ አስበሽ ታውቂያለሽ? በፍጹም አላስብም። ምክንያቱም ሁሉም የራሱ የሆነ ኳሊቲ የራሱ የሆነ ባህሪ ስላለው አንዱ ከአንዱ የተለየ ነው ብዬ ስለማስብ እንደዚህ አይነት ሀሳብ አላስብም። ስለዚህ ወንድ ልጅ ለመጉዳት ምንም እንትን የለሽ ማለት ነው? እኔ እናንተ እንተዋወቅ ብንል የመጀመሪያ ቀን ወዴት ትወስደኛለህ? የመጀመሪያ ቀን ወክ እያደረግን ብናወራ ደስ ይለኛል። ትርፍ ጊዜሽን በምንድን ነው የምታሳልፍ? እኔ ትርፍ ጊዜ መጽሐፍ በማንበብ የግጥም መድብሎች የግጥም መድረኮች ላይ በመሳተፍ ፊልም ማየት ምናምን አሳልፋለሁ። አንተስ? እኔም እንደዛው መጽሐፍ ማንበብ ደስ ይለኛል። እውነት? ምን አይነት መጽሐፍ ትወዳለህ? ያው ሳይንስ ፊክሽን መጽሐፎች ብዙ ጊዜ ኢንስፓየር ያደርጉኛል፣ አነባለሁ እነሱን በደንብ ማለት ነው። አይ ስለዛ ከሆነ እንግባባለን ብዬ አስባለሁ። መጽሐፍ ጉዳይ እስቲ ምን አይነት ሰው ይመችሻል? እኔ ያው ፈታ ያለ ቀለል ያለ ሰው፣ ብዙም የማያጨናንቀኝ አይነት ሰው ደስ ይለኛል። አንተስ? እኔም እንደዛው ያው ፈታ ያለች ተጫዋች፣ ያው ከሰው ጋር ቶሎ የምትግባባ እንደዛ አይነት ሰው በጣም ደስ ይለኛል። ናይስ። የምትጠላው ባህሪስ? ብዙም አይመችም። ነጭናጫ ሰው አልወድም። ያው ሱሰኛ የሆነ ሰው ይመችሻል ማለት? ቢያጋጥምሽ ምንድን ነው የምታደርጊው? በቻልኩት አቅም እሱን ለማስተው ሞክራለሁኝ። ማለት እሱን ይተካለታል ብዬ የማስባቸውን ነገሮች ባህሪ በደንብ ከገባኝ እሱን በመተካት እንዲተው አረገዋለሁ። ምን አረጋለሁ? የሌላ ምን ማድረግ አልችልም። ካልሆነስ? ነህ እንዴ? አረ እመስላለሁ። አስመሰልከው። እንደምታኛ እንደዚህ ነው የሚመስለው ፊዚካሊ። ስለ ባህሪ ደግሞ ትንሽ ልንገርሽ። ላስቴር ነው በኮምፒውተር የተመረኩት እና አሁንም ያው እየሰራሁበት ነው ኮምፒውተር ላይ ሜንሊ ሶፍትዌር እና የጥገና ነገር ላይ። በባህሪ ደግሞ ባህሪ እንደዚህ እንደዚህ ምናምን ነገር ከማለት ይልቅ ያው ምን አይነት ወንድ ነው የሚመችሽ ጠይቅ፣ ማን ነው ንገርኝ እና የሚመችሽ አይነት ታይፕ ማለት። እኔ ደግሞ ከባህሪ ጋር የሚመሳሰሉ ነገር እነግርሻለሁ። የሚመቸኝ ወንድ ሱስ፣ ምንም አይነት ሱስ የሌለበት ወንድ፣ ማያመሽ ምናምን ነገሮች እንደዚህ አይነት ወንድ ይመቸኛል። ሱስ አለብህ? ሱስ አለብህ? ሱስ እኔ ሱስ አለብኝ የመሳቅ። አንቺም አለብሽ መሰለኝ ሱሱ። አሪፍ ሱሱ ነው ማይዘወይ ማለት መጠጥ። እኔ አሁን ለምሳሌ አልፎ አልፎ ብጠጣ ነገር ማለት እሱ ላይ አመለካከትሽ ምንድን ነው? ከገደብ ባያልፍ ደስ ይለኛል። ገደብ ለምሳሌ በዓል ምናምን ነገር ሴርሞኒ ካለ ወይም የሆነ አንዳንዴ ግን ያው ሲትዌሽን ያስገድዳል ብዬ አስባለሁ። አንድ ላይ ከሆነ ችግር። ሮቢ እባላለሁ። ሮዛ እባላለሁ። ቢኒያም እባላለሁ። ሲሚንታ እባላለሁ። ሳሙኤል እባላለሁ። ሄለን እባላለሁ። ጌታነህ እባላለሁ። ርብቃ እባላለሁ። ያው ስራ ላይ ነጋዴ ነኝ። ያው ስራ ስለሚበዛ አምሽቼ ነው የምገባው እና ማምሸቴን እንዴት ትያለሽ? እንደ ስራ ይወሰናል፣ ግን እሱን አይቼ የምወስነው ነገር ነው የሚሆነው። ማለት ገና ለገና ነጋዴ ነኝ ስላልከኝ አምሽቼ እገባለሁ ስላልከኝ እሺ መቀበል አልችልም። ስራው ምን ያክል ያስመሸዋል፣ ምን ያክል ቢዚ ያደርጓል የሚለውን ነገር አይቼ ወስነው ይሻላል። ማለት ብዙም ማምሸት ላይ ጥሩ አመለካከት ስለሌለኝ ነው። በነገራችን ላይ ነርሶች ግን እንዴት ነው? ጥሩ ደሞዝ ይከፈላቸዋል? ማለት ምን አይነት ሰው ይጥ ደስ ይመችሻል? እኔ በቃ እንትን የማይኮራ ኩራት የሌለበት የማያካብድ እንደዚህ አይነት ወንድ ይመቸኛል። ገርፍሬንድ ነበሩ? እኔ ነበረኝ። ምን ያህል? ስንት ገርፍሬንድ ነበር? ያው በኖርማል ማለት ይሄን ያህል ዲፕሊ ባልገባበትም መጨረሻ ላይ የነበረችን ጓደኛ ነበረች። በምን ትጣላችሁ ከእሷ ጋር? ያው ቺት አድርጋብኝ ነው። ቺት ስላደረገች እሷ ላይ በቀል ታስባለህ ወይስ?
ያው ሁሉም ሴቶች አንድ ናቸው ብዬ አላስብም። እንዳራሴ እንደምታይኝ ፊዚካሊ ለዚህ መስሎ ግን የሆነ ነገር ልጠይቅሽ ቀድሜ ማለት እኔ ለምሳሌ ከፍቶኝ ምናምን ነገር ብታገኝ ምንድን ነው የምትይኝ? ወይም ደብሮኝ ምናምን ነገር ምንድን ነው የምታደርገኝ? ያው ደብሮ የምትወዳቸውን ቦታ ነገሮችን ለማድረግ እሞክራለሁ። ቤት ውስጥ ከሆን ልደንስልህ፣ ዘፈን ልከፍትልህ፣ ልዘፍን ልደንስልህ እችላለሁ። እሱ አሪፍ ነው። ካሁን ጀምሬ ያው ፈገግ እያልኩ ደስ ይላል በጣም። ኦኬ እሺ፣ አንቺ የምትጠይቂኝ ነገር ካለ ጠይቂኝ። ምን አይነት ሴት ያስደስታል? እኔ የሚያስደስተኝ ሴት ማለት ይህን ስፔሲፊካሊ የምላ ሳይሆን በራሷን የምትከተለን ሴት። አሁን እንደምትመለከተኝ ቁጭ ብዬ ነው። ምን አይነት ቅርጽ ቢኖረኝ ደስ ይላል? ቅርጽ? የሰውነት ቅርጽ ቢኖረኝ ደስ ይላል። አሪፍ አቋም የሚኖርሽ ያው እበኛለሁ። ምክንያቱም ወንድ ልጅ ነኝ። ወንድ ልጅ ደግሞ በበኩሉ ያው አይጠላም። አሪፍ ቅርጽ ያላት ሴት ብር ብትሆን ማለት ነው። መልክሽ በጣም ነው ደስ የሚለው፣ ያምራል። ቁመትሽ ያው ጀጅ ሳደርገው መካከለኛና ረጅም ነው። እኔ ደግሞ የምፈልገው አይነት ሴት ነው። አቋምሽ ደግሞ ያው ስትቆሚ ነው ማይሽ። ከወንድ ልጅ ባህሪ የሚያስደስትሽ ነገር ነው? ከወንድ ልጅ ባህሪ የሚያስደስተኝ ሱስ የሌለበት የማያመሽ እንደዚህ ትሆን ይመችል እንደዚህ ባህሪ ብዙ ባይቆይ ደስ ይለኛል። አመት ከስድስት ወር ምናምን በቂ ነው ብዬ አስባለሁ። እኔ ለማግባት እቅድ የለኝም፣ ግን ከአራት አመት በኋላ በቅርበት እንግዲህ ግን ያው ለትዳር እንትን ባለበት ጊዜ ላይ አንድ ልጅ አለኝ ብልህ ማለት ልጅ አለኝ ብልህ ትቀበለኛለህ? ጥሩ ጊዜ ነበረ የነበረኝ። አጋጣሚ ሆኖ ለእኔ የሚሆነው እንዳላገኘው ባህሪያቸው ጥሩ ነው ስል አቋማቸው ምናምን ከኔ ጋር አልሄድም። አጋጣሚ ሆኖ አላገኘውም። ያው ሌላ ጊዜ እድሌን እሞክራለሁ። ለዛሬ አልተሳካም ማለት ነው። አሪፍ ጊዜ፣ አሪፍ ቆይታ ነበር ያሳለፍ ነው። ያው በፍጥነት ከብዙ ሰዎች ጋር ጊዜ ማሳለፍ ከባድ ቢሆንም ግን በመሀል በጣም ብዙ አይዲያዎችን ሼር አድርግ ያለው ያው ቀደም ሲል መስፈርቴን ክራይቴሪያን ቅድሜ ተናግሬ ነበረ። ስለዚህ ካሉት ውስጥ ደግሞ ያው የተሻለ ያው 100% ባይሆንም በተወሰነ መልኩ ግን ፊት የሚያደርግልኝን ሰው አግኝቻለሁ። ስሙ ሳሙኤል ይባላል። ከዚያ የበለጠ ጊዜያችን አብረን ካሳለፍና ሞር እየተዋወቅን በመጣን ቁጥር ደግሞ የተሻለ ነገር እንፈጥራለን ብዬ አስባለሁ። የነበረን ጊዜ ግን በጣም ቆንጆና ደስ የሚል ነበረ። አሪፍ ቆይታ ነበረ። እኔ ያስቀመጥኩት መስፈርት አንድ ሴት ተገኝታ ነበር። እሷም ሴት አሁን በጊዜ ቶሎ ማግባት ነው የምትፈልገው፣ እኔ ደግሞ ቆየት ብዬ ነው ማግባት የምፈልገው እና የእሷን ጊዜ ማቃጠል አልፈለግኩም። በሌላ ጊዜ እድሌን እሞክራለሁ። የነበረኝ ቆይታ በጣም አሪፍ ነበረ፣ ደስ ይል ነበር እና ያ አሪፍ ሰዎች ተዋወቅ ያለው ማች ያደረገችኝ ልጅ አንድ ናት ብዬ ማስበው። በራሷ ኮንፊደንስ አላት እንዳልኩ ቅድም፣ ባህሪ ያው ወጣ ያለ ሴት ዩኒክ የሆነች ትመችኛለች እና ኮንፊደንስ ስላላት በራሷ ትተማመናለች። እሷን ላይ ካርጊያታለው ሮዛ ትባላለች እና ከእሷ ጋር ያ ለወደፊት ሞር ባግኛትና ያለን ነገር ብቀጥልና ባየው ደስ ይለኛል። ያ የሚፈጠረው ነገር ሞር ወደፊት ደግሞ ያ እግዚአብሔር ያውቃል።